بيتوبيا بقلو زرف يالو بتن يفاينانس اقربو تشجر لمفتات دقاف اندم يادرغي افريكا المات بانك استاوكا بانكو يزاقا جونا بيتوبيا قل زرف دقات لا ياتا كورويت بادي سابات كايدوال كيتا چوبال چا بيتوبيا يقلو زرف دقات لا ياتا كورويت مدرك بزرفو بالو تقدارو توش زوريا يمكرانو يقلو زرف توكايوش يفاينانس تاقواماتنا يمنغس تالافيو چم تاقين توبتال በሀገሪቱ የግሉን ዘርፍ ለማሳደግ ውድድርን ማበረታታት እንደ ሎጂስቲክስ ያሉ ችግሮችን መፍታትና በቂ ፋይናንስ ማቅረብ እንደሚገባን ተገለጸው በኢትዮጵያ የመሰረተ ልማት ግንባታዎችንና ሌሎች የመንግስት ኢንቨስትመንትን በገንዘብ ሲደግፍ መቆየቱን የሚገልጸው የአፍሪካ ልማት ባንክ በቀጣይ የግሉን ዘርፍ ለመደገፍ እሰራለሁ ብሏል። And the African Development Bank are ready to help the government. እኛ እንደ አፍሪካ ልማት ባንክ መንግስት ለግሉ ዘርፍ ምቹ ሁኔታ ለመፍጠር በመሰረተ ልማትና ኢንዱስትሪያላይዜሽን በኩል ለሚደረግ ጥረት አስፈላጊውን ድጋፍ እናደርጋለን። እንዲህ አይነት የውይይት መድረኮችን በማዘጋጀትም በግሉ ዘርፍ በኩል ያሉ ችግሮች መፍትሄ ለማፈላለግ እንሰራለን። ከ10 አመት በፊት ለደርባ ሲሚንቶ ፋብሪካ የሰጠው ብድርም ባንኩ በሀገሪቱ ለግሉ ዘርፍ የሰጠው ብቸኛው ብድር ነው። አሁን ግን ይህንን የበለጠ ለማሳደግ እንደሚሰራ ባንኩ ገልጿል። And we're really eager to do more. እኛ ሌሎች ያገሩትን ኩባንያዎችና ሌሎች ሴክተሮችን ለመደገፍ ትልቅ ፍላጎት አለን። የአፍሪካ ልማት ባንክ በሀገሪቱ ለሚሰሩ ሀገር አቀፍ የክልልም ሆነ ዓለም አቀፍ ኢንቨስተሮች ከ30 እስከ 300 ሚሊዮን ዶላር ብድር መስጠት እንችላለን። በአሁኑ ወቅት በኢትዮጵያ የግል ዘርፍ ዋነኛ ችግር የሆነውን ወጪ ምንዛሬ አቅርቦት ለመፍታት የወጪ ንግዱን ማሳደግ ወሳኝ ጉዳይ ነው ተብሏል። ኤክስፖርት ማደግ አለበት። ሶሉሽኑ አንደኛው ሶሉሽን እሱ ነው። ሌላ የተበደረንም እናመጣው መልሰ መከፈል አለበት። ኦኬ ያጭር ጊዜ ጋፕ መሙላት ይሆናል ከሌሎች ከአጋራገሮች ምናምን ማጣ ጋፕ መሙላት ይሆናል። በቋሚነት ግን ይሄ ኢኮኖሚ በ8 በ9 በ10% እስከ 25 በፈረንጆች የሚያድግ ከሆነ ኤክስፖርታችን አሁን ካለበት በጥፍ አይደለም በ4 በ5 ጊዜ በ6 ጊዜ ማደግ አለበት። ይሄ ሲምፕል የሆነ ነገር ነው። ይሄን ለማድረግ እኔ እንደው ማንዱ የሰጠው recommendation በቃ ኤክስፖርትን ብቻ የሚከታተል አንድ የመንግስት አቋም የሚሆን ብቻ መቋቋም አለበት። አንደኛ የውጭ ንግዱ ላይ ስራ በተለይ ማኑፋክቸሪንግ በግብርናም በሌሎችም ያሉትን ስራ በደንብ ሰርቶ እንትን ማድረግ ነው ማሳደግ ነው። ሁለተኛ ከኮንትሮባንድ ጋር የተያያዙ በተለይ የውጭ ምንዛሬ ወደ ሀገር ውስጥ እንዳይገባ የሚደረግበት ከሀገር ውስጥም ደግሞ ወደ ውጭ የሚላኩ ምርቶች በጥቁር ገበያ የሚሄዱበት ሁኔታ ያለውን ነገር በተቻለ መጠን መቀነስ እዛ ላይ የሚወሰዱ እርምጃዎችን ጠንካራ አድርጎ ፎርማል ማርኬት ወይም ደግሞ ትክክለኛውን የህጋዊ ማርክ ገበያውን ተከትሎ የሚሄዱበት ሁኔታ መፍጠር ከተቻለ አሁን ያለውን ውጥረት በብዙ ማርገብ ይቻላል የሚል ነው ያለ። ለሁለት አመታት ሲካሄድ የቆየው የአዲስ አበባ ኤግዚቢሽን ኮንቬንሽን ማዕከል ከፍተኛ የፕሮጀክት አዋጭነት ጥናት ተጠናቆ ርክክብ ስነ ስርዓት ተካሄደ። የአዋጭነት ጥናቱ ወይም ቢዝነስ ፕላን ባለም አቀፉ የስፔን ፊራ ባርሴሎና ኩባንያ የተከናወነ ነው። ይህ ኢትዮጵያ ዓለም አቀፍ ደረጃውን የጠበቀ ኤግዚቢሽን ማዕከል እንዲኖራት ዓላማ አድርጎ የተሰራው ጥናት ከ300,000 ዩሮ በላይ ወጪ ተደርጎበታል። ሪፖርተራችን አባዶይ ናይ እንደዘገበው ኤግዚቢሽን ማዕከሉ የገበያ ልማት ድርጅትና ዋና ስራ አስኪያጅ አቶ ታምራት አድማሱ ኤግዚቢሽኑን ዘመናዊ በሆነ መልኩ በመገንባት ዓለም አቀፍ ገበያን መሳብ ይቻላል ብለዋል። አሁን እየሰራ ያለው የኤግዚቢሽን ማዕከልና የገበያ ልማት ድርጅት ያረፈው በ2.4 ሄክታር ላይ ነው። አሁን አዲሱ ጥናት ወደ 8.5 ሄክታር ላይ ነው አሁን የወሰደውና ይሄ እጅግ መሰረታዊ ለውጥ ነው ብለን እሱን እንወስዳለን። ሁለተኛ እንዳያችሁት በአውሮፓ ስታንዳርድ ነው ይሄ የሚሰራው። ቴክኖሎጂን መሰረት አድርጎ በአውሮፓ ስታንዳርድ የሚሰራ ትልቅ ዝግጅት ነው። ህዝቡ በየጊዜው የሚያነሳቸው ጥያቄዎች አሉ። የውጭዎች የሀገር ውስጡ ሁሉ ደንበኞች ሁሉ የሚያነሱት አለ። ለነሱ ሁሉ ምላሽ ሊሰጥ የሚችል ቴክኖሎጂን መሰረት ያደረገ ቢያንስ በአፍሪካ ደረጃ ተመራጭ የምንሆንበትን ነገር ሁሉ ሊያሳካ የሚችል እጅግ እጅግ ዘመናዊ ነው። የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ኤግዚቢሽን ማዕከሉ አዲስ አበባን የአፍሪካ ኤግዚቢሽን ማዕከል እንድትሆን ያስችላታል ብለዋል። ይሄን ኢንፍራስትራክቸር ከገነባን አዲስ አበባ ከየትኛውም የአፍሪካ ከተማ ጋር ተወዳድራ ኤግዚቢሽን ለማዘጋጀት ባዛር ለማዘጋጀት የቴክኖሎጂ ውጤቶቻችን የግብርና የኢንዱስትሪ የፈጠራ ውጤቶቻችን እንዲሁም ደግሞ ዓለም አቀፍ ትልልቅ ኩባንያዎችም የቴክኖሎጂ ውጤቶቻቸውን እዚህ አምጥቶ በጣም ፌር በሆነ ዋጋ እንዲ ለገበያና ለገዢው እንዲያቀርቡ በማድረግ አዲስ አበባን የዓለም ታዋቂ የኤግዚቢሽን
ኤግዚቢሽን የሚዘጋጅበት ማዕከል ለማድረግ ነው ሐሳቡና በእውነት ፌራ ባርሴሎና ከዚህ አቋያ ቪዥናችንን ሐሳባችንን ተቀብሎ በመንፈልገው ደረጃ ጥናት አድርጎ ስላቀረበ ሁላችንም ደስተኛ ነን። አሁን ቶሎ ፋይናንስ ፈልገን ዲዛይኑን እንዳለቀ ወደ ግንባታ መግባት ይኖርብናል የሚል ሐሳብ ነው ያለው። በመሰረታው የፍጆታ ቃ ላይ ከጊዜ ወደ ጊዜ እየጨመረ የመጣው የዋጋ ተጽዕኖ እያሳደረባቸው መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። ሪፖርተራችን አባዶይና ያነጋገራቸው አስተያየት ሰጪዎች መንግስት በገበያ ላይ የማረጋጋት ስራ ሊሰራ ይገባል ነው ያሉት። አስተያየቱን አብረን እንከታተል። ፍርኖ ዱቄት አሁን ከ14 ብር 22 ብር ነው የገባው ፍርኖ ዱቄት። ስንዴውም እንደዛ። ይሄ ነገር ለምን እንደሆነ መንግስት እጁን ቢያገባበት ጥሩ ነው። ዋጋ ከጊዜ ወደ ጊዜ ጨምረ ነው የመጣ ፍጆታው። ስለዚህ በተለይ ደግሞ አሁን አታክልት ቤትና ጤፍ፣ ዘይትና ስኳር ላይ ከጊዜ ወደ ጊዜ በጣም ጨምሯል። በክፍለ ከተማ ወይም ደግሞ ሆኖም ዝቅ ብሎ በወረዳ ክፍለ ከተማ ሆኖም ፍጆታው በቀን ወደ ቀን እየጨመረ ስለመጣ ይሄ መንግስት ዝቅ ብሎ ቢያይልን ጥሩ ነው። ሽንኩርቱ ብትል በማንኛውም በጤፉ ብትል በሁሉም ነገር ያልጨመረብን ነገር የለም። ይህ እኳ እውነት ውሸት ተረክ አይደለም። አንድ ሰው ሁለት ሰው የሚያውቀው ሳይሆን ሁሉ ህብረተሰቡ የሚያውቀው ነው። እና በጣም ኑሮውን አልቻልንም እኛ። ማንኛውም ነገር ለሰው ልጅ የሚያስፈልጉት ነገሮች ያልጨመረ ነገር የለም። ሁሉ ነገር ጨምሯል። ቅድም እንዳሉት ሩዝ አሁን በአሁኑ ጊዜ 26 ብር ይላል፣ አንድ ኪሎ ማለት ነው። ስለዚህ ሁሉ ነገር በጣም ነው የጨመረው። በጣም የናረ ነው እውነትም ማለት ነው። አሁን በቅርብ ቀን ራሱ ሽንኩርት 10-10 ብር ነበረ። አሁን ገዝቴ ነው የወጣ ነው 12 ብር ነው። እና ተቆጣጣሪ የለውም ገበያው ዝም ብሎ የናረ ነው እውነትም ማለት ነው። ትንሽ የቀነሰው ምንድነው በርበሬ ነው። በርበሬ አሁን እንዳጋጣሚ ገዝተን ነበረ። በርበሬ 110 ብር የነበረ በርበሬ ዛሬ 75 ብር ገዝቴ ነው የወጣ ነው ማለት ነው። እሱ ላይ ትንሽ አንዱ ሲወጣ አንደኛው ደግሞ ይጨምራል በየቀኑ ማለት ነው። እና የገበያ ዋጋ በጣም አስቸጋሪ ነው እና ከምናገኘው ገንዘብ እና የምንገበየው ነገር አልተመጣጠነም። ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ27 ብር ከ25 ሳንቲም ተገዝቶ በ27 ብር ከ79 ሳንቲም ሲሸጥ ውሏል። ተጨማሪውን አብረን እንከታተል። በእስልምና እምነት ተከታዩ ዘንድ የሚተገበረው የረመዳን ጾም ወቅት እንደ ቴምር ያሉ ምርቶች ተፈላጊነታቸው ይጨምራል። የዘንድሮ የረመዳንን ጾም ወቅት የትም የገበያ ሁኔታ በአዲስ አበባ ምን መልክ እንዳለው ሪፖርተራችን ሮዛ መኮንን መርካቶ ተገኝታ ተከታዩን ዘገባ አዘጋጅታለች። 1439ኛው የረመዳን ቅዱስ የጾም ወር በመላው የእስልምና እምነት ተከታዩ ዘንድ እየተጾመ ነው የሚገኘው። የዚህ የረመዳን ጾም ወርን ለማፍጠሪያነት ደግሞ ማታ ላይ የተለያዩ ቁሳቁሶችና የምግብ አይነቶች ጥቅም ላይ ይውላሉ። በአንዋር መስጊድ ፊት ለፊት በሚገኘው ቦታ ላይ ተገኝተን በዚህ አካባቢ ለማፍጠሪያ የሚያገለግሉ የቴምር ምርቶችና የተለያዩ የአትክልትና ፍራፍሬ ምርቶች ሽያጭን እየጎበኘን እንገኛለን። በዚህ የገበያ ቦታ የተለያዩ ሀገራት የቴምር ምርቶችና እንዲሁም ደግሞ የተለያዩ አትክልትና ፍራፍሬዎች ለህብረተሰቡ የቀረቡበትን ሁኔታ ታዝበናል። የመዲና ቴምር አለ፣ የጅዳ ቴምር አለ፣ የኢራን ቴምር አለ፣ የሱዳን ቴምር አለ። የተለያዩ አይነት ቴምሮች ናቸው ያሉት። በቆርቆሮ ነው የሚሸጠው፣ በኪሎ ነው የሚሸጠው። ለምሳሌ ይሄ 1100 የሸጥኩት ነው፣ መዲና ቴምር ነው። ይሄንን 600 የሸጥኩት ነው፣ ሳውዲ ቴምር ነው። ይሄ 55 የሸጥኩት ነው፣ መዲና ቴምር ነው። ይሄ ደግሞ ጅዳ ቴምር ነው፣ 85 ብር ኪሎ የሸጥኩት ነው ያለሁት። ዋጋቸው ልዩነቱ ያው መዲና ማለት ፍሬያቸው ትላልቅ ነው፣
እና ጾሚዎች የሚፈልጉት ነው መዳንትነትም ያለው አለው የሚባል ተምር ነው እና በረመዳን ደግሞ የተለየ ግብይት ነው ያለው ቆንጆ ግብይት ነው ያለው ሁሉም አይነት የተምር አይነቶችን ይዣለሁ ከውጭ ሀገር ከሚመጡ ተምርም ተጨማሪ በአገራችን ውስጥ ከሚሰሩ ውሸበክም ሐለዋም ጨምረን ይዘናል ዋጋቸው እንደ ኳሊቲነታቸው ይለያያል የመዲና ተምር የሚባል በጣሳ እስከ 140 ብር ይሸጣል ኪሎ ዝቅተኛው ደግሞ 80 ብር ይሸጣል በጣም ዋጋ እየጨመረ ተምር 1 ኪሎ እስከ 10 ብር 15 ብር ጭማሪ አሳይቷል ከሌላ ወቅት በነበረው ገበያ ማለት ነው እኛው ንጽህና ያው አብዛኛው የታሸጉ ዲታላቸው ቃናቸው ምን ይዘው የጣሳ ደግሞ እንዳቅሙ ለሰው ለመሸጥ ቆርጠን በኪሎ ቀናንሰን ሸጣለን እሱን ደግሞ በእጅ ነገር አይነካከም በዚህ የመገበያ ስፍራ ላይ ያገኘናቸው ተጠቃሚዎችም እዚህ የገበዩት ያሉ ቁሳቁሶች ላይ ምንም ያቀርቡት ችግር እንደሌለ አጫውተውናል የረመዳን ጾም ግብይትም በጥሩ መልኩ እየሄደ እንደሆነ ነው የነገሩ ጥሩ አቅርቦት አለን እኛ ቴምሮችን እንጠቀማለን ብርቱካኖችን ፍራፍሬ የተለያዩ ፍራፍሬዎችን እንጠቀማለን አቅርቦት ጥሩ ነው ዋጋውም ምንም አይልም የ90 መቶ እንደዛው በዋግ ደረጃ ያላቸው ብትንዎቹ አሉ 110 ማሉ 100 ማለ አሁን ጥራታቸው ነው እንትን ይያልን ምርታቸው እኔ የሪያድ ገዛ ደስ ይለኛል እኔ ወደዚህ የመጣው ተምር ለመግዛት ነው አሁን ተምር እየገዛው ነው ያለሁት የተምር ገበያው ከባለፈው ትንሽ ጨመር ቢልም ደና ነው ዋጋው ምንም አይደለም አቅርቦት አለ በጣም እንደምታዩ በጣም አቅርቦት አለ የተለየ የሚያርጉ ግባቶች አሉ በየአይነቶች አሉ ዋጋቸውን ተመጣጣኝ ነው ፍሪሽ ነገሮች አሉ እና እነሱን ተጠቀማለን ፋይተን ነው ከካርቶኖቹ መርጠን ከነዛ ካርቶኖች አይተን የምፈልገው ለምሳሌ ደረቅ ያለው ነው የምፈልገው ያን ነው ተጠቀመኝ ገበያውም ስታዩ ዘንድሮ ምንም አይደለም ካምኖ ይሻላል አዎ አትክልቶች ተጠቀማላችሁ እንጠቀማለን አዎ ሀባብ ለምሳሌ እንጠቀማለን ሳንሰራው ከምንል ዝናብ ዘን በተመሳሳይ በግብጽ የረመዳን ጾም ሲገባ ቤትን በፋኖስ የማድመቅ ባህል ለዘመናት የቆየ ነው። አሁን ላይ ታዲያ በሀገሪቱ የፋኖሱ ገበያ በድምቀት እየተከናወነ ነው ተብሏል። ለሲጂቲኤን ዘገባ አባዲዮ ይናይ። በግብጽ የረመዳን ጾም ሲገባ የፋኖስ ገበያው ይደራል። አንዱ ፋኖስ አሁን ላይ እስከ 9 ዶላር ድረስ ይሸጣል። ወቅቱን ተከትሎም በሀገሪቱ የፋኖስ ገበያው ከፍተኛ የሆነ ግብይት ይፈጸምበታል። በግብጽ ለረጅም ዘመናት ታሪክ ያለው የፋኖስ ገበያ ከጊዜ ወደ ጊዜ የዋጋ ሁኔታ እየናረ መሆኑ ይነገራል። የሀገሪቱ ዜጎች ብቻ ሳይሆኑ የሌሎች ሀገራት ዜጎችም ፋኖስን ለመግዛት ከአንድ ዶላር ጀምሮ ግዢ ይፈጽማሉ። የፋኖሶቹ ክብደት ቀላል ሲሆኑ ከብረትና ከመስታወት መሰራታቸው ደግሞ በገበያ ላይ ተፈላጊነታቸውን ጨምሮታል። ፋኖሶቹ የብረት ናቸው። አልፎ አልፎ በሻማ እንዲሰሩ ይደረጋል። በሻማ መጠቀም ለብዙ ዓመታት የዘለቀ ነው። እናም የምሰራው ፋኖስ የጥንት ይዘት እንዲኖረው ሻማ ተጠቀማለሁ። ይሁን እንጂ አሁን ላይ በእንጨት የሚሰሩ ፋኖሶችም በገበያ ላይ ተመራጭ ናቸው። The metal is heavy and the glass ብረቶቹ ውድ ናቸው። መስታወቶቹ ደግሞ ተሰባሪ። በዛ ላይ ዋጋቸው ከባድ ነው። ምክንያቱም በእጅ የሚሰሩ በመሆናቸው። ስለዚህ ገዢዎች ፊታቸውን ወደ እንጨት የሚሰሩ ፋኖሶች እያዞሩ ነው። የእንጨት ፋኖሶች ሲታዩ ማራኪ ናቸው፣ እንዲሁም በዋጋ ደረጃ ርካሽ ናቸው። የፕላስቲክ ፋኖሶችም አሁን ላይ በገዢዎች ዘንድ ተወዳጅ እየሆኑ መጥተዋል። ምክንያቱም ደግሞ ፋኖሶቹ የረመዳን ሙዚቃ ስለሚያጫውቱ ነው። ገበያው ማራኪ ነው። የፋኖሶቹ ገበያ እንዲደራም በግብጻውያን ተወዳጅነት ያለውና የሊቨርፑል እግር ኳስ ክለብ ተጫዋች የሆነው እንዲሁም የእንግሊዝ ፕሪሚየር ሊግ የኮከብ ጎል አግቢ ሽልማት ያገኘው የሙሐመድ ሳላህ ምስል በፋኖሶቹ ላይ የታተሙ ነው። በየአመቱ መለያዎችን እንጠቀማለን። በዚህ አመት የሙሐመድ ሳላህ ፈላጊ ብዙ ነው። ምክንያቱ ደግሞ የዓለም ዋንጫ ስለተቃረበና ውድ ተጫዋችም ስለሆነ ጭምር ነው። በግብጽ የፋኖሱ ገበያ የደራ ይሁን እንጂ ከቻና የሚገቡ ምርቶች በሀገሪቱ በብዛት ይገኛሉ። ይህ ደግሞ በሀገሪቱ ነጋዴዎች ላይ የራስ የሆነ ተጽዕኖ ያሳደረ እንደሆነ ተገልጿል። በረመዳን ወቅት በግብጽ ፋኖሶችን መጠቀም የመልካም ምኞት መገለጫ ሲሆን፣ በተለያዩ ሀገራትም ይህ ባህል እየተስፋፋ ነው። ስጅቴ እንደዘገበው። ተመልካቾች፣ የሰዓቱ የኢቲቪ 4 ማዘን የቢዝነስ ዘገባ ተጠናቋል። ዜናዎቹን ለእናንተ ማድረስ ተስፋ አባታ አብራችሁ ነበርኩ።